በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን እንኳን ለቅዱስ ሚካኤል አመታዊ በዓል በሰላም አደረሳችሁ አደረሰን ሰኔ 12 2014 ዓ ምት የሰኔ ቅዱስ ሚካኤል ድርሳን በአብ በወልድ በመንፈስ ቅዱስ ስም በማመን በባህር በህልውና አንድ አምላክ ብለን አምነን ሰኔ በባተ በ12 ቀን የመላእክት ሁሉ አለቃ የሚሆን የቅዱስ ሚካኤል የበዓሉ መታሰቢያ እንዲከበር እንናገራለን። ልመነው አማላጅነቱ ከሁላችን ጋር ይኖር ለዘላለሙ አሜን እግዚአብሔርን እጅግ አድርጎ የሚፈራ ወር በገባ በየ12 ቀን የቅዱስ ሚካኤልን ዝክሩን የሚዘክርና ይልቁንም በህዳር 12 እና በሰኔ 12 ቀን በታላቅ ክብር የሚያከብር አንድ ሰው ነበር ለዚህ እግዚአብሔርን የሚፈራ ለሚፈራ ሰውም ርራሄ የሌለው በእሱም ላይ ጥላቻ ያደረበት ባለጸጋ ጎረቤት ነበረው የቅዱስ ሚካኤልን በዓል በሚያከብርበት ጊዜ ሁሉ ይዘብትበት ይሳለቅበት ነበር ይህ እግዚአብሔርን ለሚፈራ ሰውዬ በዚህ አይነት በጎ ስራ ብዙ ጊዜ ከኖረ በኋላ ከዚህ ዓለም ድካም ያርፍ ዘንድ የሞቱ ጊዜ ቀረበ ሚስቱንም ጠርቶ በጎ ስራ ከመስራት ለድሃ ከመመጾት ቸል እንዳትል እንዳት የቅዱስ ሚካኤልንም በዓል በየወሩ ከማክበር አትወዝኝ ይልቁንም በህዳር 1ሁለት እና በሰኔ 1 ቀን ከፍ ባለ ስነ ስርዓት እንድታከብሪ አደራ እልሻለሁ አላት በሚሞትበት ጊዜ ሚስቱ ፀንሳ ነበር ይህም ሰው በሰላም አረፈና ፍጹም መንግሥተ ሰማያትን ወረሰ ከዚህም በኋላ ሚስቱ የመበለጇ ጊዜ ተቃርቦ ነበርና ምጥ ይዟት በታላቅ ጭንቅ ላይ እንዳለች አንተ የእግዚአብሔር መላኮይ ሆይ በእኔ ላይ ይቅርታን አውርድ ከዚህ ከደረሰብኝ ጭንቅ ይገላግለኝ ዘንድ ስለ እኔ እግዚአብሔርን ለምንልኝ አንተ ከእግዚአብሔር ዘንድ ታላቅ ባለመዋልነትን ተሰጥቷልና እያለች ለመነች ይህንንም በምትለምንበት ጊዜ ያለችበት ቤት በብርሃን ተመላ ከጭንቋም ዳነችና መልኩ በጣም ያማረ ልጅ ወለደች የእግዚአብሔር መልእክተኛ ቅዱስ ሚካኤልም ከሰማይ ወርዶ ያን ህፃን ባረከውና ቸርነት ርራሄ የሌለውን የዚህን ባለጸጋ ገንዘብ ሀብት እርሻውንም ሁሉ ይህ ህፃን እንዲወርስ እግዚአብሔር አዟል አለ ያን ጊዜ ያ ባለጸጋ በሴትዋ ቤት መስኮት አጠገብ ሆኖ ሁኔታውን ሁሉ ይመለከት ነበርና ይህንን ነገር በሰማ ጊዜ ልቡ በታላቅ ሀዘን ተነካ ህፃኑንም የሚገድልበትን ምክንያት ይፈልግ ጀመር ነገር ግን እግዚአብሔር በቅዱስ ሚካኤል ጸሎት ብላቴናውን እግዚአብሔር በቅዱስ ሚካኤል ጸሎት ብላት የነውን ከክፉ ነገር ሁሉ ይጠብቀው ነበር ብላት የነውም አስር ዓመት በሆነው ጊዜ እናቱ በጣም ችግር ጸናባት በዚህን ጊዜ እምነት የጎደለው ያ ባለጸጋ አንቺ ችግር ስለሆን ይላከኝ ይላከኝ ያገልግለኝ ያገለግለኝ ዘንድ ልጅሽን ስጭኝና ምግብና ልብሱን ምንም ሳላጎድል ተንከባክቤ አኑረዋለሁ ለአንቺም ሀያ ወቄት ወርቅ ሰጥሻለሁ አላት ይህንንም ባላት ጊዜ ስለ ችግሯ በጣም በመደሰት ልጇን ሰጠችውና ሀያውን ወቄት ወርቅ ተቀበለችው ነውን በወሰደው ጊዜ እንዲህ እንግዲህ ሐሳቢ ሁሉ ዛሬ ተፈጸመልኝ እያለ በጣም ደስታ ተሰማው ከዚህ በኋላ በልጅ ቁመት ልክ ሳጥን አሰርቶ ሕፃኑን በሳጥን ውስጥ አግብቶ ከቶ በላዩ ላይ ቆለፈበትና ሳጥኑን ወስዶ ከባህር ጨመረው እንዲሁም የሳጥኑን ቁልፍ መክፈቻ አብሮ ወረወረው ነገር ግን በእግዚአብሔር ፈቃድ ያ ሳጥን ሳይሰጥም በባህር ላይ እየተንሳፈፈ ከዚያች ሀገር ርቃ ወደምትገኝ የባህር ወደብ ደረሰ በባህሩ አካባቢ በጎችን አሰማርቶ የሚጠብቅ አንድ ሰው ነበርና ያን ሳጥን ባየው ጊዜ ከባህሩ አወጣና ወደ ቤቱ ወሰደው አቤቱም በደረሰ ጊዜ ይህን ሳጥን በምን እከፍተዋለሁ እያለ ሲያወጣ ሲያወርድ ተመልሶ ወደ ባህር ይሄድ ዘንድ እግዚአብሔር አሳሰበው በሄደም ጊዜ አንድ አሳ የሚያጠምድ ሰው አገኘ ያ በግ ጠባቂ አሳ ጥማጁን በእኔ ስም መረብህን ወደ ባህር ጣልና የተሰገረው አሳ ለእኔ ይሆናል ዋጋውን ግን እከፍልሃለው አለው አሳስ ጋሪውም እንደተናገሩት መረቡን ከባህሩ ቢጥል ታላቅ አሳ ተያዘና ለሰውየው ሰጦት ዋገውን ተቀበለ እሱም ያን አሳ ከቤተሰቦቹ ጋር ጠብሶ ይበላ ዘንድ በችኮላ ወደ ቤቱ ሄደና የአሳውን ሆንድ ቢሰነጥቀው የዚያን የሳጥን ቁልፍ መክፈቻ አገኘ በዚያን ጊዜ ይህ መክፈቻ የዚህ ሳጥን ቁልፍ መክፈቻ መሆን አለበት ሲል አሰበና ቁልፉን ለመክፈት ቢሞክር ወለል ብሎ ተከፈተ በዚህም እየተደነቀ ሳለ ሳጥኑን ቢከፍተው ያ ባለጸጋ ሊገድለው ያሰበውን ሕፃን በሳጥን ውስጥ አገኘው ባየውም ጊዜ እጅግ ተደስቶ በባህር ውስጥ ስላገኘው ስሙን ባይራን ብሎ ሰይመውና እንደ ልጁ አድርጎ ይንከባከበው ዘንድ ወሰነ ከባሄራን ሀገር የበግ ጠባቂው አገር የአስር ቀን ጎዳና የሚያስኬድ ርቀት ነበረው ከብዙ ዓመታት በኋላ ያ ባለጸጋ ሰው ለንግድ ከሃገሩ ወጣ በግዞም ላይ ሳለ ፀሐይ ስትገባ ከዚያ የበግ ጠባቂ ዘንድ ደረሰ በግ ጠባቂውንም ወንድም ሆይ ባንተ ዘንድ የማድርበት ቢኖር ታሳድረኝ ዘንድ ለምናሃለሁ ኪራዩንም እከፍላለሁ ብሎ ጠየቀውና ያ በግ ጠባቂ ወደ ቤቱ አስገበው ባለጸጋውም ገብቶ ጥቂት ካረፈ በኋላ በግ ጠባቂውን ያን ብላቴና ባሄራን ብሎ ሲጠረው በሰማ ጊዜ ልጅ ነውን ብሎ ጠየቀው በግ ጠባቂውም አዎን ይህ አሁን ጎልማሳ ሆኖ የምታየው ወጣት ገና ህፃን ሆኖ ሳለ በሳጥን ተከትዎ ከባህር ውስጥ ተጥሎ አግኝቸው ወስጀ አሳድጓለሁና ልጅ ነው አለው ባለጸጋውም ይህንን ነገር በሰማ ጊዜ ፈጽሞ ደነገጠ። ይገድለውም ዘንድ ፈልጎ በባሄር ውስጥ የጣለው ሕፃን መሆኑን አወቀ በበነገውም መንገዱን ለመሄድ ሲሰጋጅ ልዩ ልዩ ምክንያት ሰይጣናዊ ሐሳብ በመፍጠር በግ ጠባቂውን ወንድሜ ሆይ አንድ የማስቸግር ጉዳይ አለኝ ይኸውም በቤቴ የረሳውት ነገር ስላለ እገሊት ወደምትባል ሀገር ሂዶ መልእክት ያደርስልኝ ዘንድ ይህን ብላቴና ትሰጠኝ ነው የድካሙንም ዋጋ ሀያ ወቄት ወርቅ ከፍልሃለሁ አለው ያ በግ ጠባቂ ስለ ወርቁ ስጠቷ ደስ በመሰኘት ያን ጎልማሳ ጠርቶ ልጄ ባይራን ሆይ ይህ ክብር ክቡር ሰው ለሥራ ጉዳይ ወደ ቤቱ ሊልክህ ይፈልጋልና መልእክቱን አድርስለት እግዚአብሔር በሰላም ያግባ ሲል ጠየቀው ልጁም እሺ መልካም ነው አባቴ ሆይ ያዘዝከኝ ሁሉ ለመፈጸም ዝግጁ ነኝ አለው ከዚያ በኋላ ያ ባለጸጋ ይችን የመልእክት ደብዳቤ ይዞ ወደ አንተ የመጠውን ስሙ ባሄራን የተባለውን መልእክቷ በደረሰች ጊዜ ፈጥነ ግደለው ገድለህም ሬሰውን ከጉድጓድ ጣለው እኔ በሰላም ተመልሼ እስክመጣ ድረስ ማንም ማን ይህን ምስጢር አይወቅ የሚል ጽሁፍ ለሹሙ ጽፎ አዘጋጀ እንዲሁም በሹምና በሱ መካከል የሚተዋወቁበትን መህተም በደብዳቤው ላይ አትሞ ለባሄራን ሰጠው ለመንገዱም የሚሆን ስንቅ ሰጥቶ ላከው እሱም መልእክቱን ለማድረስ በሚጓዝበት ጊዜ ከቦታው ለመድረስ የአንዲት ቀን መንገድ ሲቀረው እነሆ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል በንጉሥ ጭፍራ አምሳል በፈረስ ተቀምጦ ወደሱ እሱ ደረሰና ወዴት እንደሚሄድ ጠየቀው ባይራንም ከአንድ ባለጸጋ ሰው የተጻፈ ደብዳቤ እዤ እሱን ለመድረስ ለማድረስ እገሊት ወደምትባል አገር ይሄዳለው አለው ንዑድ ክቡር የሚሆን ቅዱስ ሚካኤልም እስኪ የመልእክቱን ደብዳቤ አሳየኝ ባለ ጊዜ ከግርመው የተነሳ ፈርስቶ ሰጠው መልአኩም ደብዳቤው ላይ የተጻፈው መልእክት ሞት ደምስሶ ከእኔ ከባለጸጋ እገሌ የተጻፈ ይልና ይህንን መልእክት ይዞ ለመጣሰው እገሊት የሞት እገሊት የምትባለዋ ልጄን አጋቡት ዳሩለት በዱር የተሰማራውን ከብቴን በቤት ያለውን ሀብቴን በጠቅላለው የሚንቀሳቀስና የማይንቀሳቀስ ንብረቴን በሙሉ አውርሸዋለሁና እኔ እስክመጣ ድረስ አትጠብቁ በሄድኩበት ሀገር የምቆይበት ጉዳይ አለኝና በቤቴና በንብረቴ ላይ ሙሉ ስልጣን ሰጥቸዋለውና የወደደውን ያደርግ ዘንድ አትከልክሉ ስለዚህም በእኔና በአንተ መካከል የምንተዋወቅበትን ምልክት አድርጌበታለሁ የሚል ጽሁፍ ጽፎ ሰጠውና እንግዲህ ወደ ባለጸጋው ቤት ሄድና ይህንን መልእክት አድርስ ነገሩ እንዳይገለጽብህ ከእኔ ጋር መገናኘታችንና የመልእክቱን ጽሁፍ እንደለወጥኩል ለማንም አትንገር ሲል አስጠነቀቀው ባይራንም ምሽ እንዳሰስከኝ አደርጋለሁ ብሎ ጉዞውን ቀጠለና የዚያን የባለጸጋ ቤት እየጠብየቀ ከደረሰ በኋላ ደብዳቤውን ለሹሙ ሰጠው ያም ሹም ደብዳቤውን ተቀብሎ ሲያነብ የታተመበት ማህተም እውነተኛ መሆኑን ካረጋገጠ በኋላ እግዚአብሔር እንዳዘዘው በቤተ ክርስቲያን ደንድ የባለጸገውን ልጅ በተክሊል አጋባው የሰርጉንም በዓል እስከ አርባ ቀን ድረስ በታላቅ ደስታ አከበሩ ከሰርጉን በዓል ፍጻሜ በኋላ ያ ባለጸጋ ሰው ከሄደበት ሀገር ወደ ሀገሩ ተመልሶ ገባና በቤቱ አካባቢ ሲደርስ የደስታና የዘፈን ልብስ ስለሰማ ይህ የምሰማው ድምፅ ምንድን ነው ሲል ጠየቀ ሰዎቹም በሄራን የተባለ ጎበዝ ካንተ ዘንድ ልጅን ዳሩለት የሚል ትእዛዝ አምጥቶ ልጅህን አግብቶ በሰርጉ ምክንያት ይዘፍናሉ ይደሰታሉ እነሆ እየበሉና እየጠጡ በቀንና በሌሊት እየዘፈኑ ሲደሰቱ አርባ ቀን ሆኗቸዋል በመልእክትህም እንዳዘዝከው ገንዘብህን የወንድና የሴት ባሮችን በጠቅላለው የሚንቀሳቀስና የማይንቀሳቀስ ንብረትን ሁሉ በሙሉ አስረክበውታል አሉት ያም ባለጸጋ ይህን ቃል በሰማ ጊዜ ከድንጋጤው የተነሳ በታላቅ ቃል በመጮ ከመሬት ላይ ተከስክሶ ሞተና ነፍሱን አጋንንት ተረክበው ወደ ሲኦል አወረዷል ከዚህም በኋላ ባሄራን የተባለ ያ ጎልማሳ የቅዱስ ሚካኤልን በዓል በየወሩ እያከበረ ዝክሩን እየዘከረ ይኖር ጀመር በዚያን ጊዜ በጉዞ ላይ ሳለ ተገልጾለት የሞቱን መልእክት ወደ ሕይወት የለወጠለት ቅዱስ ሚካኤል እንደሆነ አወቀ ተረዳ ንዑድ ክቡር የሚሆን የመላእክት ሁሉ አለቃ ቅዱስ ሚካኤል ያደረገው ተአምር ሊቆጠር የማይችል ብዙ ስለሆነ በእኛም ላይ ኃይለ ረድኤቱ አድሮብን ይኑር እስከ ዘላለሙ ድረስ አሜን ወስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን